Thank you.
kusi ya nande mekandari ya abalam te yurea tsengrispna arimarem musku arimarem noi abalam te arimia zer stundes tsikrasovati ger kare slar nga aste zikutri ger kare bedem bisan kusna arimarem musku nya siftna la langane arimem shiklasa zer sto de shwats kan kwadis izka aste zikutri ger kare shikla ni sta tamsa sais bedem sare nya na asbigir musku nya ሰት የውንደስ እንግራ እንግዲህ ዩሪያ ዴሚክ ከነኝ ዩሪያ ዴሚክንስ ምሳሌን ሺ እንደ አና ከዘር ስተሹምቤ ወይም እንደ ካንትናሽ ሹምቤ አጭር ዝርያ ነው ወይም ሾኔ ሊሙ ምናምን ነኩሴ እንፕሎ ኦርኬስታ ኪንድ ዴሚክ ነኝኛ እንደገና ደግሞ ቅሰን ንኩ ወይም ጊዞ ሚንቾ ካተንኩስ ወይም 660 ኮንኩ ነኩ ዝርያ ከዚ እንፕሎ ኦርኬስታ ብጭቆ ወይም ድርባ ቦታ የሆነ ነው ያው ዴሜክ ነው ዝቆኛ ዴሜክ ነው ሲክላ ቦታ ኮሳተ ተከምስተ ዝቆኝ አዋል ላቲትዳ ሪን ሲክላ ላቲውዳ አቅጣጭ መንዲና ንፋስ አቅጣጭ መንዲና ነው ወይም ኩሪ ካሰብ አቅጣጭ መንዲና ነው ዴሜክ ነው ዝቆ በደም ስትንከክ ሲምፕል ሰይት ግን ቢታማ ቀደማማ ሰይት ነው ዝቆ ግን ቢታማ ዘውታ ግንኛ ሊውን ዳን ሲክላ ዴሜክ ነው ስፋታዊ እንዳሪ እንትል ሄክታር ላይ ወይም ሲጂው ጋባ ነውዳ ላንጋ ኩንታላ ሰስታ ላንጋ ኩንታላ ሰሚዝዝስታ ላንጋ ኩንታላ ሰማዳበር ስታ ላንጋ ኩንታላ ሰ ዩሪያ ፈይቴንኛ ስለዚህ ና ካንትኖስተጊ ላንጋ ሚዝዝሳ ወይን ፕሎ ኩንታላ ዩሪያ ደሜ ካመጋግትኖና ለክንስታ ሲሆነ ነገት ኬምስቱዝኮ እናውስ መልክቶ ያው እንዴ ና ካና ሹዋትስካን ኳሪስ ይዝካ ሲሆነለ ሲግኑኒ ግዳርመይ ጉዳቲ ወይን ሹምቢሲያቲው ምክንያቲን ዳሪ ኑነጊ ምርታ ወይን ፍሬን ነው ወሰነት ገር ከናከ ነገር ከያገኒስ እና ነገር ከደጻሙ ይድንስኮ እና ነገር ከደጻሙን ሲኑ ነገ ምንም ስዶ አረስና አረስና ነ ካንቱ ይጓንት ከነኛ ወይ ብትይረ ጉዳቱ ታምስኔጎ እን ዩሪያ ደሚክ ነው ይሮሹም ቢዳ ያው ተከማሰና ካውጀምና እና ነገር ከዳ እና ነገር ከደስ ፈኒገ ባት ከውጀን ከሽኖ ሰመልክቶ አንይዘይ እንግራቅ የደምት ከመሽክለት የውትኒሳ ሹም ቢስሽክለት ያው ዳርኪ ተከምላተ ያውኒስ እና ነገር ከዳ ገር ከዘርትን ነገር ከቸፍት ከመጊ እና ነገር ከደት ሰው ሙዚቃ ነው ሰመልክቶ ገራ